ሰላም ጤና ይስጥልን ውድ የፈታ ቤተሰቦች እንዴት ሰነበታችሁ? እለተ ሐሙስ የረፋድ መረጃ ይዘን ተገኝተናል። ይመጥናሉ ያልናቸውን በቅድሚያ እናስተዋውቅ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ያቀረቡትን የባህር በር መውጫ ያስፈልገናል ጥያቄ ተከትሎ በአንድ አካል ምን ችግር አለው ወደቡን ወስደው ይጠቀሙበት የሚል ፈጣን ምላሽ ተሰጥቷል። ሆኖም ነገሩ በሚገባ ሲፈተሽም ውስጡ አደገኛ ፖለቲካ ያለው ሆኖም ታይቷል። እኛም ዝርዝር መረጃውን ወደ እናንተ ለማድረስ ይዘነዋል። በአማራ ክልል የተለያዩ ከተሞችና የአቅራቢያ ወረዳዎች በመከላከያና የፋኖ ታጣቂዎች ፍጥጫ ውጥረት አይሏል። የባህር ዳር ከተማ ትላንት ማምሻውን የተኩስ ድምፅ ሲሰማ አምሽቷል። በቡሬ፣ ደብረ ማርቆስ፣ ፍኖተ ሰላም፣ ጎንደርና ደብረ ታቦርን ከክልሉ እየወጡ ያሉ መረጃዎችን እናሰማለን። በሌላ የአማራ ክልል መረጃ በክልሉ የግለሰቦች የባንክ ገንዘብን ማውጣት በተመለከተ ነዋሪዎች ገደብ ተጣለብን እያሉ ሲሆን፣ ብሔራዊ ባንክም በዚሁ ዙሪያ የተሰጠውን ምላሽ አካተን መረጃውን ወደ እናንተ ለማድረስ ይዘነዋል። የአላማጣ ሕዝብ የነጻነት ቀን አከበረ። የአላማጣ ከተማ ጥቅምት 7ን የነጻነት ቀን አድርጎ ትላንትና በሰልፍና ደማቅ አከባበር አድርጓል። የአላማጣ ሕዝብ ነጻ ወጥተናል ያለበትን ክንውን የምንመለከት ይሆናል። እንዲሁም ግብጽ ከእስራኤል ጋር ጦር ልማዘዝ እችላለሁ ስትል ማስጠንቀቋን፣ አሜሪካ በጸጥታው ምክር ቤት የጋዛ ጦርነት እንዲቀጥል ድምፅ ስለመስጠቷ በመረጃችን እናስደምጣለን። ላይክ፣ ሼር፣ ሰብስክራይብ በማድረግ ለቻናላችን አጋርነቱን እየገለጹ እስከ ፍጻሜው አብሮ እንዲቆዩ በአክብሮት እየጋበዝን ወደ መጀመሪያው መረጃችን አለፍ። ጠቅላዩ ወደብ ተበረከተላቸው። የሰሞኑ የጠቅላይ ሚኒስትር አብይ አህመድ የባህር በር ማብራሪያ ተጨማሪ ቀጠናዊ ፖለቲካዎችን ይዞ ብቅ እያለ ነው። በሶማሊያ የሚንቀሳቀስ አንድ ቡድን ለጠቅላይ ሚኒስትር አብይ አህመድ የባህር በርና የወደብ ጥያቄ ፈጣን ምላሽ ሰጥቷል። እኔ የማስተዳድረውን የዘይላን ወደብ ውሰዱና ተጠቀሙበት በማለት ለጠቅላይ ሚኒስትሩ የወደብ አበርክቶን አስታውቋል። ይሄው ቡድን የአውላድ ንቅናቄ በመባል ይታወቃል። ከሶማሊያ በተገነጠለችው ሶማሌላንድ ውስጥ ሲንቀሳቀስ የቆየ ኃይል ነው። ከተወሰኑ ጊዜያት ወዲህ ደግሞ ከሶማሌላንድ ተገንጥሎ ከዋናዋ ሶማሊያ ጋር ተቀላቅያለሁ ብሎ ነበር። አሁን ደግሞ የጠቅላይ ሚኒስትር አብይ አህመድን የወደብ ገለጻ ከሰማው በኋላ በፈጠረብኝ የተለየ ስሜት ዘይላ ወደብን ለማበርከት ዝግጁ ነኝ ሲልም በሰጠው ጋዜጣዊ መግለጫ አስታውቋል። የሶማሌላንድ ግዛት ውስጥ የሚገኘው አንድ የፖለቲካ ንቅናቄ የሆነ አካል የጠቅላይ ሚኒስትር አብይ አህመድን የወደብ ጥያቄ ተቀብየዋለሁ፣ በእኛ ስር ያለችውንም የዘይላ ወደብ ለኢትዮጵያ እንድትጠቀም መልካም ፍቃዳችን ነው ሲል ነው መግለጫ ያወጣው። ይሄ ቡድን የአውዳል ስቴት ንቅናቄ ወይም ዘ አውዳል ስቴት ሙቭመንት በመባል የሚታወቅ ነው። ቡድኑ በኢትዮጵያ መንግስት የሚደገፍ የተወሰነውን የባህር በር ይዞ ከኢትዮጵያ ጋር መቀላቀል የሚፈልግም ጭምር ነው የሚሉ መረጃዎችም ተያይዘው ወጥተዋል። በሰሞኑ የጠቅላይ ሚኒስትሩ ኢትዮጵያ የቀይ ባህር መውጫ ያስፈልጋታል በሚለው ማብራሪያ ዙሪያ ኤርትራም ሆነች ሶማሊያ እኛ በዚህ ጉዳይ አገባንም፣ በአጀንዳው ዙሪያ ለመነጋገር ፈጽሞ ፍቃደኛ አይደለንም ሲሉ በተከታታይ ማስታወቃቸው የሚታወስ ነው። መረጃውን የለቀቀው ሶማሌ ዳይጀስት እንዳመለከተው ከሆነ ይኸው መግለጫውን ያወጣው ንቅናቄ በዚያው በሶማሊያ የራሱን ግዛት ለመመስረት እየተንቀሳቀሰ ቢሆንም ግዛቱን ይዘን ከኢትዮጵያ ጋር እንቀላቀላለን የሚል አይነት የፖለቲካ አካሄድንም እየተከተለ መሆኑን አመልክቷል። ከዚሁ ንቅናቄ መግለጫ መረዳት እንደሚቻለውም ነገሩ የብሔር መልክንም ጭምር የያዘ ሆኖም ታይቷል። ቡድኑ በዚሁ የጠቅላይ ሚኒስትር አብይ አህመድን ሀሳብ ተቀብያለሁ፣ የዘይላ ወደብንም አበረክታለሁ ባለበት መግለጫ ውስጥ የሶማሌን የኦሮሞንና የአፋር ኩሽ ህዝቦችን ታሪካዊ፣ ፖለቲካዊ፣ ጂኦግራፊያዊና ኢኮኖሚያዊ ግንኙነትን ለማጠናከርም ትልቅ ትርጉም አለው በማለትም በጋዜጣዊ መግለጫው ላይ አስታውቋል። ነገሩ ለጠቅላይ ሚኒስትሩ የባህር በር መውጫ ያስፈልጋል ከሚለው ምላሽ ባስሻገር በዚሁ ቡድን በኩል የተወሰነውን የሶማሊያ ክፍል ገንጥሎ የግዛት መቀላቀልም ሁኔታ ይታይበታል። የኤኤስኤም ንቅናቄ በዚሁ ጋዜጣዊ መግለጫው በተለይም የዘይላ ወደብን ከግምት አስገብቶ በመጥቀስ ነው ለኢትዮጵያ የወደብ አማራጭ መሆኗን እንቀበላለን ያለው። በዚህ መግለጫ ጋዳ ቡርስ የተሰኘው የአካባቢው ማህበረሰብ በአፍሪካ ቀንድ ያለውን ታሪካዊና ወቅታዊ ፋይዳ በመገንዘብ ፖለቲካዊ፣ ኢኮኖሚያዊ፣ ጂኦግራፊያዊና ታሪካዊ ትብብር እንደሚያስፈልግ አጽንኦት ሰጥቷል። በተጨማሪም ታሪካዊው የዘይላ ወደብ የኢትዮጵያ ሶማሌዎችን በመጥቀስ የኢትዮጵያ ሕዝብ መጠቀማቸውን እንደሚደግፍ የገለጸ ሲሆን ለስኬቱም ሁሉም ወገን አሸናፊ በሚያደርግ የመግባቢያ ስምምነት ይደረግ ዘንድ በደስታ የምንቀበለው ነው ብሏል። የአውዳል መንግስት ንቅናቄ በሰሜን ምዕራብ ሶማሊላንድ የምትገኘውን አውላድ ግዛት እየመራ የሚገኝ ሲሆን በቅርቡ ይፋ ባደረገው እና ወደ ሶማሊያ ወይም ሞቃዲሾ የመዋሃድ ውሳኔውን ለመተግበር ከራስ ገዝ ሶማሊላንድ የተነጠለ አቋሙን እወቁልኝ ማለቱ የሚታወስ ነው። ይህን ተከትሎም የሶማሊላንድ ጦር ከአውላድ ግዛት ለቆ እንዲወጣ ሆኗል። በምትኩም የአውላድ ንቅናቄ ኃይሎች የጸጥታ ኃላፊነቱን ተረክበዋል። ሆኖም የሶማሊያ አካል ነኝ ካለ በኋላ ቡድኑ መልሶ ከወደብ ጉዳይ ጋር በተያያዘ በራሱ ውሳኔን ለማሳለፍ መነሳቱ ደግሞ ጥያቄም እያስነሳበት ይገኛል። ሰሞኑን ኤርትራ የከረሙት የሶማሊያው ፕሬዝዳንት በኢትዮጵያ ባለስልጣናት በኩል በባህር መውጫ ጉዳይ
ያንን ነጋገር ሐሳብ ቀርቦላቸው ውድቅ አድርገውታል የሚል መረጃ የወጣ መሆኑ የሚታወስ ነው። የአውላድ ንቅናቄ ወደ ሶማሊያ በሚያደርገው ውህደት ውስጥ ከውጭ ዲያስፖራዎችም ሆነ ከሀገረ ሶማሊያ ዜጎችና ልሂቃን ሰፊ ድጋፍ እያገኘ ሲሆን ከዚህ ሂደት ጋር በተያያዘ የዜላ ወደብን ኢትዮጵያ ትጠቀምበት ዘንድ ያቀረበው የግብዣ መግለጫው ከአካባቢው ማህበረሰብ ጋር ተገቢውን ምክክር ያድርግ ከሚለው በስተቀር ይህን የሚባል ይፋዊ ተቃውሞ ያልገጠመው መሆኑን የሶማሌ ዳይጀስት ዘገባ አክሎ አመልክቷል። ጥያቄው የኢትዮጵያ መንግስት የባህር በር ማግኛ መንገዱ በዚሁ በአውላድ ንቅናቄ ቢቀርብለትም በአንድ ቡድን ጥያቄ በምን መልኩ ዓለም አቀፋዊ እውቅና ባለው ስምምነት ውስጥ መግባት ይችላል የሚለው ነው። በዓለም አቀፍ አሰራር መሰረት አንድ መንግስት የሚያደርጋቸው ስምምነቶች የሚጸኑት ከሌላ መንግስት ጋር እንጂ በአንድ ሀገር ውስጥ ከሚንቀሳቀሱ የፖለቲካ ቡድኖች ጋር አይደለም። ይህ ከሆነ እንደውም በዚህ ሀገር የውስጥ ጉዳይ ጣልቃ እንደ መግባት ነው የሚቆጠረው። በዚሁ መረጃ ዙሪያ እስካሁን ባለው ሁኔታ የኢትዮጵያ መንግስት ያለው ነገር የለም። ዋናው ዓለም አቀፋዊ እውቅና ያለው የሶማሊያ መንግስት በዚሁ ዙሪያ ከኢትዮጵያ ጋር የመነጋገር ፍላጎት የሌለው መሆኑን ሰሞኑን ማስታወቅ የሚታወስ ነው። በቀጣይ መረጃችን በፋኖና መከላከያ ፍጥጫ የነዋሪዎች ውጥረት። በአማራ ክልል የተለያዩ ከተሞችና የአቅራቢያ ወረዳዎች በመከላከያና የፋኖ ታጣቂዎች ፍጥጫ ውጥረት ማየሉን ነዋሪዎች ተናግረዋል። የባህር ዳር ከተማ ውስጥ ትላንት ማምሻውን የተኩስ ድምፅ ይሰማ እንደነበርም ነዋሪዎች ለዶቼ ቬለ ገልጸዋል። በቡሬ፣ ደብረ ማርቆስ፣ ፍኖተ ሰላም፣ ጎንደርና ደብረ ታቦርን በመሳሰሉ ከተሞች መከላከያና የፋኖ ታጣቂዎች በቅርብ ርቀት ውስጥ መሆናቸውን ነዋሪዎች አክለዋል። የክልሉ ርዕሰ መዲና በሆነችው ባህር ዳር ውስጥ ትላንት ማምሻውን የተኩስ ድምፅ ይሰማ እንደነበርም ነዋሪዎች አመልክተዋል። በከተማው የጸጥታው ስጋት እጅግ ከማየሉ የተነሳ ነዋሪዎች አስተያየታቸውን በድምፅ ለመስጠት እንደተቸገሩ ነው የተገለጸው። ባህር ዳር ውስጥ የመከላከያ ሰራዊቱ በከፍተኛ ሁኔታ ጥበቃ እያደረጉ መሆኑ ነው የተነገረው። ጎጃም ውስጥ በምትገኘው የቡሬ ከተማ ነዋሪዎች በከተማው የጸጥታ ስጋት ከምን ጊዜውም በላይ ማየሉን ገልጸዋል። ሰሞኑን ከፍተኛ ቁጥር ያለው መከላከያ ገብቶ ከባድ መሳሪያ ነበር ሲያዘንብ የዋለው። ከሰዓት በኋላ ጀምሮ በጣም ብዙ ተከታታይ የሆነ ከባድ መሳሪያዎችን ሲተኩስ ነበር ያመሸው። ከዚያ በኋላ ምሽት ላይ ግማሹ ኃይል ተመለሰ፣ ግማሹ ኃይል እዚሁ ከተማ ላይ ቀረ። መጀመሪያ ላይ ከተማው በፋኖ ቁጥጥር ስር ነበር የቆየው። አሁን ላይ መከላከያ መሀል ከተማ ያለ ሲሆን የፋኖ ኃይል አብዛኛው በተለያየ አቅጣጫ ወደ ከተማዋ እየተቃረበ ያለበት ሁኔታ መኖሩን ነዋሪዎች አመልክተዋል። መከላከያ ወደ ከተማዋ እንደገባ በተደጋጋሚ ተተኮሰ ባሉት ከባድ የጦር መሳሪያ 4 ሰዎች መገደላቸውን ነዋሪዎቹ ጠቅሰዋል። ከሟቾቹ መካከል 2ቱ ከብት ጥበቃ ላይ የነበሩ ልጆች ሲሆኑ አንደኛው የአእምሮ ህመምተኛ ነው ብለዋል። የፋኖ ኃይል በከተማዋ ሳለ የነበረው አብዛኛው መደበኛ እንቅስቃሴ አሁን ላይ መቀነሱን አክለዋል። የደብረ ማርቆስ ነዋሪዎች በበኩላቸው ከነገ ዛሬ ጦርነቱ ዳግም ሊጀመር ነው በማለት ነዋሪው በስጋት መዋጡን ተናግረዋል። ዙሪያ ገባውን ትንንሽ የወረዳ ከተሞችን በሙሉ ፋኖ መቆጣጠሩን አክለዋል። በጎንደር የደብረ ታቦር ከተማ ነዋሪዎች መከላከያ አብናት ከተባለው ከተማ እንደወጣና ፋኖ ከተማዋን እንደያዘ ገልጸዋል። ነዋሪዎቹ ከተማ ውስጥ የመከላከያ ሰራዊቱ ቢኖሩም ብዙ ሳይርቅ ግን እንደ አብዛኛው የክልሉ ከተሞች ሁሉ ዙሪያ ገባው በፋኖ ቁጥጥር ላይ መሆኑን አመልክተዋል። በቀጣይ መረጃችን የአላማጣ ህዝብ የነጻነት ቀንና ሰልፍ አደረገ። የአላማጣ ከተማ ጥቅምት 7ን የነጻነት ቀን አድርጎ ትላንትና በሰልፍና ደማቅ ትዕይንተ ህዝብ አክብሯል። ከሩብ ክፍለ ዘመን በላይ ለተሻገረ ጊዜ ከማንነታቸውና ከእምነታቸው በኃይል እንዲርቁ ተደርገው ቆይተዋል። በማንነታቸው ተለይተው ከቀያቸው የተፈናቀሉ አማራ ስለመሆናቸው ያነሱት ጥያቄ በጎ መልስ ያልተሰጣቸው ስለመሆኑ የአላማጣ ነዋሪዎች የነጻነት ቀን ባከበሩበት ወቅት ተናግረዋል። በተለይ ደግሞ ባለፉት 3 ዓመታት የተከሰተውን የሰሜን ኢትዮጵያን ተደጋጋሚ ጦርነት ተከትሎ አማራንን ያሉ የአካባቢ ተወላጆች ውድ መስዋዕትነትን ከፍለዋል ብለዋል። ታሪክ ነቅሰው መረጃ አጣቅሰው አማራንን እንጂ አማራ እንሁን አላልንም ሲሉም ከዚህ ቀደም በተደጋጋሚ ሲገልጹ ነበር። በአካባቢው በተፈጠረ ተደጋጋሚ ጦርነትና ግጭት እናቶችና ህጻናት ሳይቀሩ ከአካባቢያቸው እንዲፈናቀሉ ተደርገዋል። ሀብትና ንብረታቸው በግፈኞች እንዲዘረፍ፣ እንደ ጥፋተኞች እንዲሳደዱ ተደርገው ቆይተዋል። እነዚህ አስከፊ የመከራና የባርነት ዓመታት ዳግም ላይመለሱ ከተነቀሉ ዛሬ ድፍን 1 ዓመት አስቆጠርን ሲሉ አላማጣዎች የነጻነት ቀን አክብረዋል። ትላንት የነጻነታቸውን ቀን ሊያከብሩና ለነጻነታቸው መስዋዕትነትን የተቀበሉትን ሊዘክሩ በሺዎች የሚቆጠሩ የአላማጣ ከተማ አስተዳደር ነዋሪዎች ሰላማዊ ሰልፍ አደባባይ ወጥተዋል። የታገልነው ግፈኞችን እንጂ ህዝብን ስላልነበር አሸንፈናል የሚሉት የከተማዋ ነዋሪዎች የጦርነትን አስከፊነት በለቅሶ ሳይሆን በተግባር መማር ተገቢ ነውም ብለዋል። በሰልፉ ላይ ከተገኙት መካከል የአላማጣ ከተማ ነዋሪ የሆኑት አቶ ሞገስ እያሱ የመጣንበት መንገድ ውጣ ውረድ የበዛበት ቢሆንም ለዘመናት የናፈቅነውን ነጻነት በማግኘታችን ደስታችን ወደር የለውም ሲሉ ለዜና ምንጩ ተናግረዋል። የራያ አማራ ህዝብ ምላሽ የሚያስፈልጋቸው ጥያቄዎች ቢኖሩትም ሁሉም ጥያቄዎቹ ከነጻነቱ በታች በመሆናቸው የነጻነቱን ቀን አስቀድሞ በደመቀ ሁኔታ አክብረዋልን ብለዋል። በቋንቋችን ተግባብተናል፣ በባህላችን አጊጠናል፣ በማንነታችን ተከብረናል፣ ተሰባስበናል ሲሉም ተሰምተዋል። ሌላው የከተማው ነዋሪና አስተያየት ሰጪ አቶ ሞገስ ኃይሉ ጥቅም 7 2015 ዓ.ም አካባቢያችን ከግፈኞች አገዛዝ ሙሉ በሙሉ ነጻ የወጣበት ቀን ነው ብለዋል።
ይህንን የህዝብ ነጻነት ለማምጣት በርካቶች ውድ ዋጋ ከፍለዋል ያሉት አስተያየት ሰጪው ለተደረገልን ሁሉ ከራያ አማራ ህዝብ ጎን ለቆሙ ሁሉ ምስጋና አቅርበናል ነው ያሉት። ቀረቤ ስራዎች ቢኖሩንም በቅርቡን እንደሚሆኑ ተስፋ አለን ነው ያሉት። ጥቅምት 7 2015 ዓ.ም ምረት በሰሜን ኢትዮጵያ ተደጋጋሚ ወረራ ምክንያት ምጣኔ ሀብታዊ ፖለቲካዊና ማህበራዊ ጉስቁልና የደረሰበት የራያ አማራ ህዝብ ለመጨረሻ ጊዜ ነጻ ያወጣበት የነጻነት ቀን ነው ሲሉም የአላማጣ ከተማ ጊዜያዊ አስተዳደር ከንቲባ ኃይሉ አበራ ለባሉ ታዳሚዎች ገልጸዋል። የራያ አማራ ህዝብ ላለፉት ዘመናት ጥያቄ ወደ ቀደመና እውነተኛ ማንነታችን እንመለስ ነበር ያሉት ከንቲባው የመጣንበት መንገድ ብዙ ዋጋ ያስከፈለ ቢሆንም ወደ ማንነታችን ተመልሰናል ብለዋል። በአላማጣ ከተማ በበርካታ ሺዎች የሚቆጠር ህዝብ የነጻነቱን ቀን ሊያከብር አደባባይ ወጥቶ እንደነበር ከንቲባ ኃይሉ አላማውም የነጻነት ቀኑን ማክበርና ለነጻነቱ ዋጋ የከፈሉትን ሁሉ መዘከር ነበር ብለዋል። በሰላማዊ ሰልፍ የተከበረ የነጻነት ቀን በሰላም መጠናቀቁንም ከንቲባው አክለው ገልጸዋል። ወደ ቀጣይ መረጃ አለፍን። በአማራ ክልል ባሉ ባንኮች ነዋሪው ገንዘቡን ማውጣት አልቻለም። በአማራ ክልል በሚገኙ 7 ከተሞች ያሉ ነዋሪዎች ከተወሰነ የገንዘብ መጠን በላይ ወጪ እንዳናደርግ ገደብ በመጣሉ ችግር ላይ ነን ሲሉ አስታወቁ። አሻም ቴሌቪዥን ነዋሪዎቹን ዋቢ አድርጎ ባሰራጨው ዘገባ እንዳመለከተው ከሆነ በሰሜን ሸዋ ዞን መራቢቴ ዓለም ከተማ እንደዚሁም በሰሜን ወሎ ቆቦ በቀን 500 ብር፣ በደቡብ ጎንደር እስቴ 2000 ብር፣ በማዕከላዊ ጎንደር ከተማ 10000 ብር፣ በሰሜን ጎንደር ጃና ሞራ 50000 ብር እንደዚሁም በባህር ዳር ከተማ ደግሞ በቀን 20000 ብር በላይ በባንክ ማውጣት የማይፈቀድ መሆኑን ነዋሪዎቹን ዋቢ ያደረገው ዘገባ አመልክቷል። እንደ ዘገባው ከሆነ በዚህ የባንክ የወጪ ገደብ ላይ አሰራሩ ከባንክ ባንክ የሚለያይ ሲሆን የኢትዮጵያ ንግድ ባንክ እገዳ ከሌሎች የግል ባንኮች እገዳ በእጅጉ ጠበቅ ብሎ የታየ መሆኑን የታወቀው ንግድ ባንክ እስከ 500 ብር ወጪ በሚፈቅድባቸው አንዳንድ አካባቢዎች፣ የግል ባንኮች ግን እስከ 5000 ብር የሚፈቅዱበት ሁኔታ መኖሩን ነው ዘገባው ያከለው። ይህም በህብረተሰቡ የገንዘብ እንቅስቃሴና ግብይት ላይ ከፍተኛ የሆነ ተጽዕኖ እያደረሰ መሆኑን የታወቀው በዚሁ ዙሪያ ጉዳዩ በቀጥታ የሚመለከተው ብሔራዊ ባንክ ምላሽ የሰጠ ሲሆን የብሔራዊ ባንክ የሱፐርቪዥን ኃላፊ ፍሬዘር አያሌው በሰጡት ምላሽም የኢትዮጵያ ብሔራዊ ባንክ በክልሉ የገንዘብ ዝውውር ላይ ገደብ እንዲጣል ያስተላለፈው ገደብ እንደሌለ ገልጸዋል። ወደ ቀጣይ መረጃ አለፍን። ከ500 በላይ ሰራተኞች አድማ የመቱበት ሆስፒታል። በሀዲያ ዞን ሾኔ ከተማ ላለፉት 3 ወራት የተቋረጠባቸው ደሞዝ እንዲከፈላቸው ያቀረቡት ተደጋጋሚ ጥያቄ ምላሽ አለማግኘቱን የገለጹ የሾኔ የመጀመሪያ ደረጃ ሆስፒታል ሰራተኞች በስራ ማቆም አድማ ላይ እንደሚገኙ አስታውቀዋል። በጊዜያዊ ውል የተቀጠሩትን ጨምሮ ከ500 በላይ የሆስፒታሉ ጠቅላላ ሰራተኞች እንደተስማሙበት በጠቀሱት በዚሁ የስራ ማቆም አድማ ምክንያት ለ600,000 ገደማ ህዝብ አገልግሎት ይሰጣል የተባለ የመጀመሪያ ደረጃ ሆስፒታሉ ስራ ካቆመ ዛሬ 7ኛ ቀን እንደሆነው ሰራተኞችና ታካሚዎች ተናግረዋል። የሆስፒታሉ ሜዲካል ዳይሬክተር ዶክተር ተድላ ካሉ ሆስፒታል ስራ ማቆሙን አረጋግጠው በተለይ የድንገተኛ ክፍል አገልግሎቱ ከተቋረጠ ዛሬ 3ኛ ቀኑን እንዳስቆጠረ ለአሜሪካ ድምፅ ተናግረዋል። የሆስፒታሉ ስራ አስኪያጅ አቶ መለሰ ተሰማም ሆስፒታሉ ስራ ማቆሙን ባይክዱም መረጃ ከመስጠት ግን ተቆጥበዋል። በተመሳሳይ የሸኔ ከተማ አስተዳደርና የምስራቅ ባዷቸው ወረዳ የሶስት ወር ደሞዝ ባለመክፈላቸው የተነሳ ሁሉም የመንግስት ትምህርት ቤቶች ማስተማር አለመጀመራቸውን ለማወቅ ተችሏል። ወደ ቀጣይ መረጃ አለፍን። ግብጽ ከእስራኤል ጋር ጦር ልማዘዝ እችላለሁ ስትል አስጠነቀቀች። አሜሪካ በጸጥታው ምክር ቤት የጋዛ ጦርነት እንዲቀጥል ድምፅ ሰጠች። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ እስራኤል በጋዛ እየፈጸመች ያለውን ጥቃት ተቃውመዋል። ፕሬዝዳንቱ በካይሮ ከሚገኙት የጀርመን መራሄ መንግስት ኦላፍ ሾልዝ ጋር በሰጡት መግለጫ እስራኤል ፍልስጤማውያንን ከጋዛ በማስወጣት ነፃ ሀገር የመመስረት ትልማቸውን ለማጨለም እየሰራች ነው ብለዋል። ቴል አቪቭ በጋዛ ውሃ፣ ኤሌክትሪክና ነዳጅ ያቋረጠችው ፍልስጤማውያን ቀያቸውን ለቀው ወደ ሲናይ በረሃ እንዲሰደዱ በማሰብ ነው ሲሉም ተናግረዋል። ፍልስጤማውያንን ከዌስት ባንክ ወደ ዮርዳኖስ ወይም ከጋዛ ወደ ሲናይ በረሃ ማስገባት አንድ አይነት ነው፣ የዓመታት ጥያቄያቸውን ማዳፈን ነው ብለዋል ፕሬዚዳንት አልሲሲ በመግለጫቸው። ሚሊዮኖችን ከጋዛ ወደ ግብፅ የማስገባቱ እቅድ ግብፅን የጦርነቱ ተሳታፊ ያደርጋታል ያሉት አልሲሲ ፍልስጤማውያኑን በሲናይ የማስፈር እቅድ ካለ በፍጹም እንደማይቀበሉት አብራርተዋል። እስራኤል በጦርነቱ ፍልስጤማውያን ንጹሐን እንዳይጎዱ ካሰበች በነጌቭ በረሃ ታስፍራቸው የሚል ሀሳባቸውንም አክለዋል። ግብፃውያን ፍልስጤማውያንን ወደ ሲናይ በረሃ የማስፈር እቅድ አጥብቀው እንዲቃወሙ ነው የጠየቁት። በቴል አቪቭ የሚገኙት የአሜሪካው ፕሬዚደንት ጆ ባይደን ግብፅ በራፋ የድንበር መተላለፊያ ለሚገኙ ፍልስጤማውያን ድንበሯን እንድትከፍትና የሰብአዊ ድጋፍ እንዲደርስ ከፕሬዚዳንት አልሲሲ ጋር በዮርዳኖስ ለመምከር ቀጠሮ ይዘው ነበር። ትላንት ምሽት በጋዛ በሚገኝ ሆስፒታል ላይ የተፈጸመው አሰቃቂ ጥቃትን ተከትሎ ግን ውይይቱ መሰረዙን የዮርዳኖስ የውጭ ጉዳይ ሚኒስቴር ማስታወቅ ይታወሳል። በተያዘ መረጃ አሜሪካ እስራኤል የጋዛ ጦርነትና ዘመቻ እንዲቀጥል የምትፈልግ መሆኑ በአደባባይ አቋሟን አሰምታለች። አሜሪካ በጋዛ ሰብአዊ ድጋፍ ለማድረስ የተኩስ አቁም እንዲደረስ እንደማትፈልግ በጸጥታው ምክር ቤት ተቃውሞዋን በማሰማት አሳይታለች።
ለጸጥታ ምክር ቤቱ በብራዚል የቀረበውን የውሳኔ ሐሳብ ቻይና፣ ፈረንሳይና ኤምሬትስን ጨምሮ 12 ሀገራት ደግፈውታል። ሩሲያና ብሪታንያ ደግሞ ድምጻቸውን ባለመስጠት ወይም በታቅቦ አልፈውታል። የውሳኔ ሐሳቡን በብቸኝነት የተቃወሙት በመንግስታቱ ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ናቸው። አሜሪካ እስራኤልና ሐማስ ጦርነት እንዲቆም እንደምትፈልግ ፕሬዝዳንት ጆ ባይደን ሲናገሩ ተደምጠዋል። ይሁን እንጂ ዋሽንግተን ከትላንቱ የጸጥታው ምክር ቤት ጦርነቱ ይቀጥል ግልጽ አቋሟ በፊትም ወገንተኝነቷን በገሃድ አሳይታለች። የፍልስጤሙን ሐማስ በሽብር የፈረጀችው አሜሪካ ለእስራኤል የጦር መሳሪያ ድጋፍ እያደረገች ነው። ከ2000 በላይ ወታደሮችን ወደ ቴል አቪቭ ከመላክ ባሻገርም አውሮፕላን ተሸካሚ የጦር መርከቧን ወደ እስራኤል ማስጠጋቷ ይታወሳል። ከዚህ ቀደም በጸጥታው ምክር ቤት ለእስራኤል ዘብ በመቆም የምትታወቀው አሜሪካ በጋዛ ሰርጥ የሰብአዊ ድጋፍ እንዲደርስ ዲፕሎማሲያዊ ጥረት እያደረግኩ ነው በሚል በብራዚል የቀረበውን የውሳኔ ሐሳብ ውድቅ አድርገዋለች። ሩሲያ በበኩሏ አሜሪካ በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ስላላት 193 አባል ያለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አስቸኳይ ልዩ ስብሰባ እንዲያደርግ ጠይቃለች። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው በጋዛ ሰርጥ አስቸኳይ የተኩስ አቁም ተደርሶ ሰብአዊ ድጋፍ እንዲሰራጭና የታገቱ ሰዎች እንዲለቀቁ ጥሪ ማቅረባቸው ይታወሳል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።